አቶ ተከለ ኡማ የቀድሞ ምክትል ከንቲባ አዲስ አበባ ለሁለት አመታት አስተዳድሯታል። እሳቸው ተማሪዎችን መግቢያለው፣ ዳቦ መጋገሪያ ማሽን አስገብቻለው፣ የዘይት ፋብሪካ ገንብቻለው ወዘተ ቢሉም ከስልጣናቸው መነሳት ማግስት የተሰሙ ሪፖርቶች ግን አስደንጋጭ ናቸው። መሬት አስወርሰዋል፣ በህገወጥ መንገድ ቤቶችን አስወርረዋል ሲልም ኢዜማ የተባለው ፓርቲ አስጠናውት ያለው ሪፖርቱን አውጥቷል። አቶ ተከለ ከሳምንታት ዝምታ በኋላ እንደገና ተናግረዋል። ለሪፖርተር ጋዜጣም ኢዜማን የባለቅኔዎች ስብስብ ነው ሲሉ ክፉኛ ወረፈውታል። ከስልጣናቸው የተነሱበትን መንገድም ተናግረዋል። አቶ ተከለ ለጋዜጣው የሰጡት ቃለ ምልልስ ለእናንተ ለተመልካቾቻችን በሚሆን መንገድ አዘጋጅተነዋል። አብራችሁን ቆዩ። አቶ ተከለ ከስልጣናቸው በድንገት ስለመነሳታቸውና በዚህም እንዳልተደሰቱ የሚናፈሱ ወሬዎችን መነሻ በማድረግ ለቀረበላቸው ጥያቄ ምላሽ በመስጠት ነው ቃለ ምልልሳቸውን የጀመሩት። እንዲህም አሉ። ብዙ ሊባል ይችላል፣ እውነታው ግን የተለየ ነው። ከአዲስ አበባ ኃላፊነቴ እንደምነሳና ወደ ሌላ ተልእኮ እንደሚሄድ ከሁለት ወራት በፊት አውቅ ነበር። ወደ አዲስ አበባ አስተዳደር ኃላፊነት የመጣሁበትን ወይንም ኃላፊነት የተረከብኩበትን ሁለተኛ ዓመት ከሌሎች ባልደረቦች ጋር በዘከርንበት ዕለት ስራ ለማስረከብ ዝግጅት ላይ ነበርኩ። ነገር ግን በፓርቲያችን በኩል ዝግጅቱን ስላልጨረሱ ነው እስከ ነሐሴ አጋማሽ ኃላፊነት ላይ የቆየሁት። ከኃላፊነት በመነሳት አልተከፋውም፣ እንዲያውም ደስተኛ ነኝ ብል ይቀለኛል። ምክንያቱም እኔ ለውጡ ታሪክ ጉዞ አካል ነኝ። ከምክትል ከንቲባነት ኃላፊነት የተነሳሁትም በራሴ ፍላጎት ለክቡር ጠቅላይ ሚኒስትሩ መልቀቂያ አቅርቤ ነው። እውነታው ይህ ነው። በነገራችን ላይ አንድ ኃላፊ እስከሚነሳ መጠበቅ የለበትም የሚል እምነት ያለኝ ሰው ነኝ። ይህንን እምነቴንም በተግባር ፈጽም ያለው በማለት እንደሚነሱ ሲጠብቁት እንደነበር ተናግረዋል። የሪፖርተሩ ዘጋቢ ኢዜማ በከተማ አስተዳድሩ የመሬት አስተዳደርና የቤቶች ማስተላለፍ ስነስርዓት ላይ ጥናት አድርጎ ስላጋለጠው ህገወጥ ተግባር ሲጠይቃቸው እንዲህ ሲሉ መለሱ። ባለፉት ሁለት ዓመታት እንደ ቤተሰብ ከከተማችን ነዋሪዎች የከተማችን እድገት ከሚመኙ በሀገር ውስጥም ከሀገር ውጭም ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ያለ እረፍት ለከተማችን መልካም ስራዎችን በጋራ ሰርተናል። ብዙ የአዲስ አበባ ነዋሪዎች ይህ የተጀመረው መልካም ስራ እንዲቀጥል ፍሬ እንዲያፈራም ይፈልጋሉ። ስለዚህ ብዙ ዜጎች ቢቆይ በጋራ የጀመርናቸው ጉዳዮች ወደ አንድ ደረጃ እናደርሳለን የሚል ተስፋ ስላላቸው በኃላፊነት እንድቆይ ይፈልጉ ነበር። የእነዚህ ሰዎች ሀሳብ ከቅንነትና የከተማን እድገት ከመመኘት የተነሳ ነው እንጂ የተከለ ስራዎች ሁሉም ፍጹምና እንከን የለሽ ናቸው እያሉ ግን አይመስለኝም። ሊሆንም አይችልም። እንደዚህ አይነት ሀሳቦች ሁልጊዜም አገር የሚገነቡና ለሚሰሩ ሰዎች ደግሞ አቅም፣ ጉልበትና ስንቅ የሚሆኑ ናቸውና አሁንም በፍጹም ቅንነት በጋራ ስራዎቻችን እጅግ ደስተኛ ነኝ። ደግሞም ለተፈጠሩ ችግሮች ከልብ ይቅርታ ጠይቃለሁ። ሌሎች ደግሞ ወቀሳላቸው፣ ይህም ተገቢና ተፈጥሯዊ ነው። እውነት ለመናገር ወቀሳውን በስራ ሂደት የሚፈጠር ስንክሳርን ማረም ማስተካከል ይችላሉ ከሚል የመነጨና የራሳቸው ልጆች መሆናችንን ስለተረዱ የሰነዘሩብን ነው ብዬ አምናለሁ። ይኸውልህ እኛ ኬክ ሻጮች አይደለንም፣ የህዝብ አገልጋዮች ነን። የቀረበውን ሪፖርት በተመለከተ በግሌ ማለት የምችለው ሪፖርቱ በአመዛኙ የፖለቲካ ነጥብ ለማስቆጠር የቀረበ መሆኑን ነው። የምረዳው እንደዛ ነው። ብዙም ቦታ አልሰጠውም። ነገር ግን በቅን ልቦና ስራዎቻችንን ሲደግፉ ለነበሩ የከተማችን ነዋሪዎች ግን ትክክለኛና ታማኝነት ያለውን መረጃ መስጠት ስላለብኝ ነው ይህንን መልስ የምሰጠው። እነሱ ወርደው በሄዱበት መንገድ መሄድ አልፈልግም። ነገር ግን በእውነትና በትህትና በቅንነት ስራዎቻችንን ሲደግፉ ሲያግዙና ሲያበረታቱ ለነበሩ የአዲስ አበባ ነዋሪዎችም ሆነ ለሌሎች መግለጽ ስለፈለግኩ ነው። የደከምንበትን የህዝብ ስራ ለከሰረ ፖለቲካው ማነቃቂያ እንዲጠቀሙበት ስለማልፈልግም ጭምር ነው ሲሉ ኢዜማን የከሰረ ፖለቲካ አራማጅ እንደሆነ አድርገው ገልጸው ቀጥለውም የመሬት ወረራ የመላው የኢትዮጵያ ከተሞች ችግር ነው። በተለይ በአዲስ አበባና በአዲስ አበባ ዙሪያ ችግሩ የከፋ ነው። በአዲስ አበባ ብቻ ከ1997 ዓ.ም ጀምሮ እስካሁን በሺዎች የሚቆጠሩ ሰነድ አልባ የመሬት ይዞታዎች አሉ። ይህ ጥናት የዩኒቨርሲቲ ተማሪዎች ሳይቀሩ አጥንተው ከንቲባ ጽፈት ቤትና ሌሎችም የፌዴራል መንግስት ተቋማት ገብቷል። ለፓርላማው ቋሚ ኮሚቴ ካቀረብናቸው የከተማው ችግሮች ውስጥ አንዱ የመሬት ወረራ ጉዳይ ነው። ችግሩን ለመቅረፍም የህግና የመዋቅር እንዲሁም የቴክኖሎጂ አቅም ይፈልጋል። ምን ለማለት ነው? በአዲስ አበባ ያለው የመሬት ወረራ ፓርቲው ካቀረበው ሪፖርት በላይ ነው። ነገር ግን ወደ አንድ ወገን ወይንም ወደ አንድ ብሔር ማላከክ አደገኛ የፖለቲካ አዝማሚያ ነው። ፍትህን አሰፍናለሁ፣ ለሁሉም ዜጎች እኩል እታገላለሁ ከሚል ቡድን እንደዚህ አይነቱ ጥልቅ ጥላቻ ስታይ የሀገራችን ፖለቲካ ከጥላቻና ከእግር ጉተታ ለመውጣቱን እንዲሁም አሁንም ገና ረጅም ርቀትና ትጋት ከሁላችንም እንደሚጠበቅ ነው ያስተዋልኩት በማለት ጉዳዩን ከኦሮሞ ጋር ለማገናኘት እንደማይገባ ተናግረዋል። አቶ ተከለ ይቀጥላሉ። በቤቶች ላይ ላቀረቡት ሪፖርት በእርግጠኝነት መረጃ የሰጣቸው ሰው በግልጽ እንዲሳሳቱ ለማድረግ የፈለገ ይመስላል። በመጋቢት 2011 ዓ.ም ወር እጣ የወጣላቸው የቤቶች ቁጥር 51,000 አካባቢ ነው። የነሱ የጥናት ሪፖርት ግን የሚለው ሌላ ነው። በነገራችን ላይ አዲስ አበባ የምትተዳደረው ከተማው በሚያወጣቸው ህጎች ብቻ አይደለም፣ የፌዴራል መንግስት በሚያወጣቸው ህጎችም ጭምር እንጂ። ህጎችና አሰራሮች ደግሞ ከጊዜና ከህዝብ ጥቅም ጋር የሚሄዱ ካልሆኑ በማንኛውም ጊዜ ሊሻሻሉ ወይንም ሙሉ ለሙሉ ሊሻሩ ይችላሉ። የቤቶች ግንባታ የተጀመረው ከ15 ዓመታት በፊት ሲሆን እስካሁን ተገንብተው ከተላለፉት እየተገነቡ ካሉትና እጣ ሊወጣላቸው ከታቀዱት ከ300,000 በላይ ቤቶች ውስጥ በከተማው ካቢኔ የተወሰነው ለ20 ሺህ አርሶ አደሮች ነው። እንዲህ አይነት ውሳኔዎች አሁን የተጀመሩ አይደሉም።
ከዚህ በፊትም በቀደሙት አስተዳደሮች ለመመረናና ለጤና ባለሙያዎች ለፓርላማ ባላት እንዲሁም ለሀገር መከላከያ ሰራዊት የጦር ጉዳተኞች በተመሳሳይ ውሳኔ ሲሰጥ ነበር። ያርሶ አደር ሲሆን የፖለቲካ ፓርቲ አጀንዳ የሚሆንበት ምንም ምክንያት የለም። አርሶ አደር በመሆናቸው በደሉን ተሸክመው ይኖሩ የሚል ጭፍን ፍርድ ከሌለ በስተቀር አርሶ አደሩ እኮ ለብዙ አመታት ከራሱ መሬት ከራሱ እርሻ ማሳ በልማት ምክንያት ማለትም በሪል ስቴት በኢንዱስትሪ ፓርክ በጋራ መኖሪያ ቤቶች ግንባታ በሌሎች ምክንያቶች ከመሬቱ ተፈናቅሏል። ኛ ያደረግነው ምንድነው? በአጠቃላይ ከስድስት ክፍላተ ከተሞች በኖሯቸው ለተፈናቀሉ እንዲቋቋሙ ስለተፈለገ በካቢኔ አስወሰን። ይህም ማለት ከአጠቃላይ ቤቶች ግንባታ 6% ለተፈናቀሉ አርሶ አደሮች እንዲሰጥ ነው የወሰነው። ካሽ ውስጥ አርሶ አደር ያልሆኑ ሰዎች አሉ። በጥናታችን ለይተናል ካሉ ደግሞ ይስራቸው ያስመሰግናቸዋል። ነገር ግን ይህንን ጥናት ያሉትን ነገር ይፋ ለማድረግ ለምን ያመራር ሽግሽግ ወቅት ተጠበቁ? ለምን አሁን እኔ ወደ ሌላ ሐላፊነት እየሄድኩ ባለበት ወቅትና የቀረመውን ትችት መልስ ለመስጠት በማልችልበት ወቅት ለምን ለማቅረብ መረጡ የሚለውን ጥያቄ አንስቼ መልሱን ለራሳቸው መተው ፈልጋለሁ። ድራማውን የሚረዳ ሰው ትወናውን በደንብ ይገነዘባል። ዳሩ ግን ድራማውን በከሸፈ ዳይሬክተር የተዘጋጀ በከሸፈ ድርሰት ላይ የተመሰረተ በከሸፈ ትወና ይቀርበ ነው። እነዚህ ሰዎች በአንድ በኩል የከሸፉ ባለቅኔዎች ስብስብ መሆናቸውን በሌላ በኩል በግርግር ወይም በመመሳጠር በሚሰራው የአማተር ፖለቲካ ጊዜያዊ የፖለቲካ ግለት ከመፍጠር ባለፈ ለሀገር ግንባታ ፋይዳ እንደሌለው ያየውበት ነው በማለት ጉዳዩን በመመሳጠር ሳቸው ላይ የተከፈተ ዘመቻ አድርገው እንደሚያዩትም ተናግረዋል አቶ ታከለ። ይሁን እንጂ የተመሳጠሩት ማንና ማን እንደሆኑ ያብራሩበት መንገድ የለም። አቶ ታከለ በስልጣን ዘመናቸው ለኦሮሞ ተወላጆች የሚያዳላ አሰራር ይከተሉ እንደነበር አዲስ አበባ ከተማ ሲወራ የሰነበተ ጉዳይ ነው። ሳቸው ግን ይህንን አይቀበሉም። እንዲህም ሲሉ ያስተባብላሉ። ታከለ ኦሮሞ እንጂ ኢትዮጵያ አይደለም ለማለት መድፈር ያቃታቸው አስመስለው የሚያቀርቡት ጥያቄ ይመስለኛል። ለማንኛውም እኔ ኦሮሞ ኢትዮጵያዊ ነኝ፣ ታከለ ኦሮሞ ነው፣ ኢትዮጵያዊነቱ የማይቃረንበት ታከለ ኦሮሞ ኢትዮጵያዊ ነው። አባቶች ባዷ ላይ ያለምንም አስገዳጅነት በአጥንታቸውና በደማቸው ሏላይ የሆነችን ድንቅናው ባገር ያወረሱት ያምቦ ልጅ ነው። ታከለ ስልጣኑን ተጠቅሞ ኦሮሞን ብቻ ሲጠቅም ነው ያሳለፈው። ያሳብ በጣም አስገራሚ ነው። ይህ ማለት እኮ ሁሉም የአዲስ አበባ ነዋሪዎች ኦሮሞ ናቸው ማለት ነው። ይህ ማለት ከ6000 በላይ ተማሪዎች ኦሮሞ ናቸው ማለት ነው። ይህ ማለት ከ1000 በላይ የሸክላ ማከለ የገባንላቸው ሁሉም ኦሮሞ ናቸው ማለት ነው። 2 ሚሊዮን የሸገር ዳቦ ምርት ቀጥታ ተጠቃሚዎች ሁሉ ኦሮሞ ናቸው ማለት ነው። ያሳብ መጀመሪያ የአዲስ አበባ ከተማን ኃላፊነት ስንረከብ የነበረውን ንግርትና ባዶ ትርክት አካል ነው። በየትኛው መመዘኛ የማይገልጸኝ መሰረተ ቢስ ክስ ነው። ታከለ እኮ ምክትል ከንቲባ ነው እንጂ ንጉስ አይደለም የነበረው። በአጋጣሚ እኔ ምክትል ከንቲባ ሆንኩ እንጂ በከተማ ደረጃ ያለ ነው ከተለያዩ ብሔሮች የተወከልን አመራሮች ነን። እኔ እንደ አንድ ሰው ብቻ ነበርኩ። ውሳኔዎች ላይ አንድ ድምጽ ብቻ ነበረኝ። ከዚህ በተረፈ ከ67 በላይ የከተማ መዋቅር መስሪያ ቤቶች፣ 10 ክፍላተ ከተሞችና ከ120 በላይ የወረዳ መዋቅር አለው ከተማው። ሁሉንም ቦታዎች ኦሮሞ ነው የሚመራው ካላልከኝ በስተቀር በማለት ብቻቸውን ከተማውን እንዳልመሩት ይናገራሉ። በስልጣን ዘመናቸው የሚቆጫቸው ስራ ፈጽሟል ወይ የሚል ይዘት ያለው ጥያቄ ሲጠየቁ ደግሞ በትጋትና በአገልጋይነት እንዲሁም በአስተዋይነት የሰራውበት ስለነበረ አይቆጨኝም ብለዋል። ሐሳባቸውን ሲቀጥሉም ለምሳሌ እናቶችን ባያበሰውና የተማሪዎችን ተስፋ ያለመለመው የተማሪዎች ምገባ፣ የሸክላና የእደ ጥበብ ማዕከል ግንባታ፣ የኑሮ ውድነት ለማቃለል እያገዘ ያለው ሸገር ዳቦ፣ የሸገር ዘይት ፋብሪካ ግንባታ፣ የእናቶችን ቤት ማደስ፣ የማስ ስፖርት፣ ወጣቶችን ከጎዳና ማንሳት መጀመር፣ የተረሱ አርሶ አደሮችን ማገዝ፣ የአድዋ፣ የመስቀል አደባባይ፣ የግዙፍ ቤተ መጻሕፍት ግንባታ፣ የፑሽኪን ጎተራ መንገድ ግንባታን ጨምሮ ሌሎች ፕሮጀክቶችን ግንባታ ጀምረናል። ግማሽና ከዛ በላይ ማድረሰናል። ስለዚህ የምኮራበት እንጂ የምቆጭበት ስራ የለም በማለት ጸጸት እንደሌለባቸው አብራርቷል። አዲስ አበባ ከፍተኛ የመኖሪያ ቤትና የትራንስፖርት ችግር ያለባት ከተማ ነች። አቶ ታከለ ኡማ ግን ለነዚህ ችግሮች አንዲትም አማራጭ አላመጣ አስተዳደር ካቢኔ ሲመሩ መከረማቸው በብርቱ ይነሳባቸዋል። አሳክቻለሁ ብለው የሚያምኑት ስራ ምንድነው ተብለው ሲጠየቁም የከተማን ገጽታ የሚቀይሩ ግዙፍ ፕሮጀክቶችን አስጀምራለሁ፣ የተማሪዎችን የመገባ መርሃ ግብር ከፍቻለሁ፣ የሸክላና የእደ ጥበብ ስራ የተሰማሩ እናቶች ላይ ሰርቻለሁ፣ ከተማዋን የለወጡ ወደ ነዋሪዎች ጓዳ የዘለቁ መልካምና ፍሬያማ ስራዎችን አከናውኛለሁ በማለት ፍጹም መሰረታዊ ባልሆነው የከተማዋ ጥያቄ ላይ ማተኮራቸውን አረጋግጠዋል። ከፍተኛ የጥቅም ግጭት ባለበት የማዕድን ዘርፍ ላይ ሚኒስትር ሆኖ የተሾሙት አቶ ታከለ ይህንን ችግር እንዴት እንደሚፈቱት ሲጠየቁም የእውቀት ምንጮች ዩኒቨርሲቲዎች ብቻ አይደሉም፣ አዲስ አበባ ዩኒቨርሲቲ የአካዳሚ እውቀት ምንጭ ብቻ ሳይሆን የፈተናም የውጣ ውረድም ትምህርት ቤት ነው፣ ውስብስብ ሂደት የሚታለፍበት ነው። አዲስ አበባ ከተማ ደግሞ የራሱ የሆነ ውስብስብ የእውቀት ትምህርት ቤት ነው። ከላይ ያነሳሁልህን ፈተናዎች የምጋፈጠውም እንደ ብረትና ወርቅ ነጥረህ ለሌላ ተልኮ ፈተና የምትዘጋጅ በይዘቱም በቅርጹም የተለየ ታሪክ ጉዞ ነው። ስለዚህ የማዕድንና ነዳጅ ሚኒስቴርም ሌላ ትምህርት ቤት፣ ሌላ ስኬት፣ ሌላ የፈተና ጉዞ ነው። ተስፋ አለኝ በሁሉም ረገድ የተሳካና በአገራችን እድገትና የብልጽግና ጉዞ አሻራዎችን በዚህ ዘርፍም ጎልቶ ይታያል በማለት ደምድመዋል።